ወንድሜ፣ እኔ ግን በዚህ ስራ ምን ለወጥ እየመሰለኝ አለ። ይሄ ደግሞ ምን ማለት ነው? እንዲህ በቀላሉማ ተስፋ አትቁረጥ። እኛ እኮ ትልቅ ህልም ያለን ሰዎች። ስማው ግን የእኛንም ለማሳካት የምንሄድበት መንገድ የሌላውን ህልም የሚያጨናግፍ እየመሰለኝ ነው። እኛ ስለ ሌሎች ህልም ምን አገባን? እንዴት አያገባንም? እኔ ሰርቀን ለመመለጠቅ የምናደርገው ነገር በጣም ህሊኔ እየቆረቆረኝ ነው። ይኸውልህ፣ በዚህ ሰዓት በአጭር ጊዜ የመበልጸጊያ መንገድ ስርቆት ብቻ ነው። ህሊናንም ደግሞ ያን ያህል አትፍሮም። የራስ አንድ ለትንሽ ጊዜ ነው እንቅልፍ ቢነሳ፣ ከዛ በኋላ ቀስ በቀስ እሱ የሚለምደው። ሳሚ፣ እየቀለድክ ነው? ኧረ ምን ቦጠኝ። እና እስከ መቼ ሰው እያስለቀሰ ነው? በእኛ ምክንያት ያለቀሰ ሰው አይተሃል? ቆይ አንድ በአንድ ላለቀሱ ሰዎች የሰረቅናቸውን እቃ መልሰን በደስታ ጮቤ ያላስረግጥናቸው? እሺ፣ ተሰርቀው በውስጣቸው ያለቀሱ ሰዎች ቢኖሩስ እኛን ይቀናናል? እኛ እኮ ፍትሃዊ ሌቦች ነን። ስንት አሉ አንዴ በግል ጀት እየሄዱ ከድሃ ጉሮሮ ነጥቆ የሚበሉ። እኛ እኮ ከተረፈው ነው የምንሰርቀው። ይሄ ደግሞ ስርቆት ሊባል አይቻልም። የምትላቸው ሰዎች ከኛ የተሻለ በደል ሰዎች ላይ ደረሱ ማለት የእኛ ተግባር ልክ ነው ማለት አይደለም። ትቀልዳለን? ከእነሱ አንጻርማ የኛ የጽድቅ ስራ ብለው። ለነገሩ እኔ ጥፋተኛ እያወኩኝ አንተን ሀሳብ ለማስቀየር መሞከር እኮ አትሞክራ። ይቀልዳል። እሺ ቆይ ሌላ ስራ እንስራ ብንልኛ ምንድን ነው የምንሰራው? እኛ እኮ የሚያምነንም የምናምነውም የሌለን ብቸኛ ሰዎች ነን። እባክህ ሰውዬ ክፉ ነገር አታናግሪኝ። ክፉ እየሰራን ክፉ በመናገር የምንቀጣ ታስመስሉ። አንተ ልጅ ምን አሰማኝም። በቃ ለትንሽ ጊዜ ሰራ አድርገን የሆነ ሰዓት ላይ በቃ አየር ሲበረግድ ወደ ጥሩ ስራ እንሄዳለን። አየር እንዲህ ያለቃቀስክ ቤት በኩል ስራ ይመጣል። እኛን ፈጣሪ ቅር ይበለን፣ እሷን ፈጣሪ ይርዳል። አረ እባክህ አንተ ሰውዬ ንሳና ጸሎትን ተወኝ፣ ይቀላቅላል። ይኸውልህ፣ ይልቅ ስማ፣ ይኸውልህ እኔ ቦርሷን ይዤ ወደኋላ፣ አንተ ስለሆነ ይዘህ ወደፊት ተግባባል። ዘረፍ ልጅ ቋጫይ ምን ነው? ና ይሄንም ጨምር ለከተቀመ። ወይኔ ጉዴ! ቡርስ ነሽ አይደል? አይደለም። ካስፈለገ ቤት ውስጥ ያለውን እቃ መጨመር ይችላል። ለምን? ሌባ ለምን ብሎ ይጠይቃል እንዴ? አንተ ቀልጃለሽ እንዴ? ሰላይ ብትሆኚስ? ለማን ብዬ ነው ቤትሽ ድረስ ገብቼ እጅ ከምታይ ሲል ተስከፈልጂኝ ነው? ከፈራ ደግሞ ይቀራል። ወይኔ እንዴ! አንቺ ምን ሆነሽ ነው? ደህና ነሽ ግን? ነይ ቤሽ ይህን ያባት ሁሌም እኮ አንተን ሳይ ደስ ይለኛል። ወንድሜ የኔ መከታ፣ እስቲ አንዳንዴ እንኳን ይህን ጭንቅላትን ተጠቀምበት። እዘኪ ይቅርታ፣ ከዛ በፊት ግን እኔ ከአንተ ጋር ለብቻ ሆኜ ማውራት የምፈልገው ነገር አለ። ምን ነው? አንድ ወንድም ብትርህ እኔ ነኝ አይደለ? እሱ ብቻ በቁል። ልክ ነሽ የኔ አስተዋይ። ቤቱን በእኔ ስም አዞርልኝና ከዛም በኋላ በጣም በትንሽዬ ወለድ ገንዘብ ላይ ያበድሩን የሚችሉ ሰዎች እኔ አውቃለሁ። ቤቱን ትቼ እንደወጣ ተከራይቼ እንደወጣ ነገረችኝ። በይ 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 በቃ እንኳን አይኔ ሳያይ
እያየኋቸው አድርገውታል። አላመንሹም እንዲህ መሆኔን። አይኔ አይም እኮ መምጣትሽንም አላወቅኩ። አንተ አይነ ከጠፋ በኋላ ሁሉም ነገር አስጠልቶኛል። ባለቤትሽ ዮሴፍ በደረሰበት የጭንቅላት ግጭት ምክንያት ሁለቱን የአይን ብርሃኖቹን ሊያጣ ችሏል። እንዴት ባለ እንዲህ ሲሆን አላውቅም። ማሰብ ያለብሽ ደግሞ ከዚህ በኋላ ይህን ጉዳይ አብቅቷል፣ ተስፋ የለውም። ቆይ አንተ ግን ትዕግስት ያለ መጠን ይበዛል መሰለህ። ብቻ እኔ ዘና እያልኩባቸው ነው። ለማንኛውም የምስራች አለኝ። በአስተማማኝ እጅ ላይ ነው ድርጅቱ ያለው። ከውጭ ትልቅ ዶክተር ወደ ኢትዮጵያ ይገባል። ቆይ አንቺ ምንድን ነው የምትፈልግ? አለኝ የሚለውን ነገር ሁሉ ከእርሱ መውሰኛለሁ። ምግቡ እንዴት አይነሽ እያየ መኪና ውስጥ ትገቢያለሽ? መሞት ፈልገሽ ነው? ደርሳ ሱፐር ማርኬት ላለ እንዴ? ደግሞ የማይመለከትን ነገር አታለሽ። ይኸውልሽ የእኔ እናት፣ እኔ ምንም ሌባ ብሆን ሰው ግን እንዲሞት አልፈልግም። ምን ደርሷ ዛይኔን ትላላችሁ? በማታ በስለት እየወጋችኋል እንዲህ የምትዘርፉት ማናቃችሁ ነው የሚመስላችሁ? ሌሎች እንደዛ ሊያደርጉ ይችላሉ። እኔ ግን አንድ ቀንም ሰው ጎድቼ አላውቅም። ሰርቂያቸው ካለቀሱብኝ እንኳን መልስላችኋለሁ። ለምን? የሰው እንባ ክፉ ነዋ። እና ሰርቃቸዋቸው ላይ ያለቅሱ ነበር? አዎ፣ ሀብታም ከሆኑም ሊያስለቅሳቸዋል። ምናልባት ሀብታም መስለውኝ የሰረኳቸው ድሃ ከሆኑ ግን እነሱ ቢያለቅሱብኝ አይቀናኝም። ሀብታም ከሆኑ ግን ችግር የለውም። እባክሽ ሁለታችንም አንድ ነን። ታውቃለህ፣ በጣም ነው የምትለፈልፈው። እኔ? አዎ፣ አንተ። እሺ። ብሮ አብሮ የት ገባ? ቦታችን ጋር ነኝ። እባክህ አንተ ያማል እንዴ? ዛፓ ይዛ ብትመጣ ምን ልትሆን ነው እዛ የምትቀመጠው? ዛፓ ትላለ እንዴ? እባክህ አጠገቤ ነች እኮ። ማ የበላናት ነች። ምን አይነት እንከፍ ነህ በእናትህ? ሴት ልጅ አባራት ይዛለች። እባክህ ይዘኝ አይደለም እና ዛፓ ተከትሎ ነው አይደለም። በቃ ቋን ስንወስድባት አይታ ዝም ስትል ምን ሆና እንደሆነ ብዬ ግራ ገባኝና ጠየኳት። ወይኔ ሳሚ፣ እሪን ልጅ ልድፋው እንዴ? ምን አባ ገባ? እሷ ምንስ ብትሆን? ተው እንጂ ወንድሜ፣ ልጅቷ ደህና አይደለችም እያልኩ እኮ ነው። ሰው ይሄ ማጥመጃ ዘዴ ነው። አሁን ቶሎ አምልጥ። አይ እርግጠኛ ነኝ እባክህ፣ ደህና አይደለችም። መኪና ውስጥ ገብታ እኮ እኔ ነኝ ያተረፍኳት። ኧረ አንተስ ደቼ ብላ ደቼ ያስበላህ። ቆይ አንተ ማን የሚሉ ጀግና ነህ? መሞት የፈለገች ልጅ ከሞት ካላተረፍኩ የምትለው? አንድ ቀንማ ይኸውልህ፣ ይሄ ፀጉሬን አስላሽተሻ ቤት አስገባኛለህ። አሁን ማቅል ነገር የለም። ዛፓ ይዤ እመጣለሁ። ሸቢያ ሶረውራችኋለሁ ምናምን ብትይ እንዲህ ኦግ አጋሻለሽ። ሰምተሽኛል? እንዲህ 30 ቦታ ነው የምበሳሳሽ። አትፈሪም እንዴ? ኦግ አጋሻለሁ እያልኩሽ እኮ ነው። እባክህ ሰሞት አትፈራለ። ለምን ማፈር? ምክንያቱም እንኳን አልነገረችኝም። እና ምን አገባ? መሞት ከፈለገች መብቷ ነው። ይኸውልሽ ለምትሞች ከሆነማ በቃ እቃውን እኛ እንውሰደዋ። ቤት ውስጥም ተጨማሪ እቃ ስላለ መውሰድ ትችላላችሁ። የምርሽ ነው? አዎ፣ የኔ ሞት የተወሰነ ስለሆነ ምንም ነገር አይጠቅመኝም። እንዴ ይማ በጣም ደስ የሚል ነገር እኮ ነው። አንተ ቡራ ነው አላመንከኝ ነበራል። እንዴ በቃ ይኸውልህ፣ እንደዚህማ ከሆነ የምናደርገው ለምሳሌ መኪና ይዘን ሄደን ሙሉ የቤቱን እቃ ዘጭ አድርገን ጭነን እንወጣለን። አረ ወንድሜ ተው፣ እንደዚህ ማድረግ የለብንም። አታሳዝንም? ለምንም ታሳዝነኝ።
ቤተሰብ ዘመድ ጓደኛ ጎረቤት እንኳን የሌለን እኛ ነን እሺ ምናሳዝን እስኪ ያ ምናልባትም እኮ እሷም እንደኛው ትሆናለች አንተ ልጅ መንገድ ላይ ላወካ ሴት ማሰበን አቁምና አሁኑን ህይወታችን እንድንቀይሮስ ስማማላት ስማማ ታው ወንድሜ ከገንዘብ እኮ ሰውነት ይበልጣል ውሸት ሰው ከገንዘብ ይበልጥ ኖሮ የምንበለው አጥተን በጠኔ ስንማቅቅ ሰውነታችንን አይተው ይረዱን ነበር ይዛት አገኝ ብራዘር እኔ ምንም ልብ ያልፈቀደልኝ ግድ የለም የኔ ልብ ፈቅዷል አሁን ይልቅ እንሂድና ጭነን እንውጣ ይወልኝ ደሞ ሰለሞን ኮሰነች እኛ ባንወስደው ሌላ ሰው መስደው አይቀርም ሌላ ሰው ከሚበለው እኛ ቡን በላይ ይሻል ህ አይሻል ሰውዬ እነን እንድልማ በፍጹም አሳልፈ ሌላ ሰው አልሰጥም እንዴ ይቀልዳለን ቆይ አንተ ያቋረጥከው ትምህርት መቀጠል አልፈልግም እንዴ ምስኪን ወጣት ሞቶ መማር አልፈልግም ሰውዬ እኛ እኮ ገለናት አይደለም ንብረቷንም እንወስደው ራሷን ለማጥፋት ያሰበችው ራሷ እና አንድ ወጣት ይጥራሷ አልተጠፋት ትል ታታርጊ ብሎ እንደማስቆም ሀፍታሉ ሰርት ላለ ራሷ እኮ ናት በፍቃዷ ወሰዱት ያለችው እንዴ እሷ ተስፋ ስለቆረጠች ነው ደሞ በሰሙት መሸቀል በጣም ከባድ አይደለም ነው ይወልጭጭ ወንድሜ እኔ ነው እንደምን ሰማኝ እሺ አብሮ ምን ድሮ መሰማ እና እኔ ምን ላርጋት እኛ ብቻ ነን እንዴ እነ ምን አረጋው ሁሉም የሰው ልጅ የሚያረጋው ነገር ነው እናርጋለ እንዴት ማለት ጥሩ ጥያቄ አሁን ለምሳሌ የቀብር አስፈጻሚዎችንና የሬሳ ሳጥን ሻጮችን ተመልከታችሁ ሰው ካልሞተላቸው እኮ በራም መሞታቸው ይሄ ጭካኔ ነው ተው እንጂ ተረዳኝ እንጂ ወንድሜ እንዴ አንዱ ሲሞት ሌላው መልጸጉ እኮ የተፈጠረ ወለት እንጂ ጭካኔ አይደለም እኮ እሷም ብትሆን እኮ ሞታለው ካለች መብቷ ነው መብቷን ደግሞ ልናከብርላት ይገባል አይደል ማንንም ሰው በህይወት የመኖር ሰባይ መብታለው እንጂ ራስን ማጥፋት ወንጀል ነው አንተ አማሃል እንዴ በቃ ስትሞት ፍርድ ቤት ከሳታለሽ ጅል ሳሚ አጥናንተናት እንዳትሞት ማረግ እንችላለን ታዋት ሙትበት ዛሬ አጥናንተ ብናስቀራ ነገ ሙት ይቀራል አይቀርም አሁን እንዴ ወደ ቤት ይዘናት እንጂ ናቀጥል ባክ በቃ ተስማምተናልሽ ቤቱን አሳይንና በቃ አቆን እንጫናት እሷንም ደግሞ እንዳልረሳት ምነው ቅራልሽ እንዴ አላለኝ እኮ በቃ ተነሽና ንይዳ እ ፈጠን የምትፈልጉት ልቃ በሙሉ ይዛችሁ መጣት ትችላላችሁ በእውነት በጣም ነው እናመሰግን አንቺ መልካም ሰው ነሽ ፈጠን ፈጠን እንደምን ነው ወርቅማም ካለ እንፈልጋለን እሺ ገባ ምን አባ ነው ፈዘመተ የነቀበል እንጂ ቶሎ ቶሎ እንፈልግ ቃችን ሰብስበን ነው ላይፋችን ተቀየረ ይሁን አንተ የሚያቆም ከሆነ ተመርጥ ተቀጥላለህ እኔም ጽድት ያለ ሱ ከፍቼ ጽድት ያለ ላይፍ እንኖራለን እሺ ተግባባ እኔ ነገር ምን ይመስለኝ ነው Yeah.
ምን እንደሆነ ማወቅ ስለፈለኩ ስለማልመለከት ነገር አጠይቀኝ። የምትፈልገውን ነገር ይዘውታልኝ ወታልኝ ለምልክ። ይበናት ለመልስላት አይደለም ስጠኝ። እና ለምን ፈልከው? ስለሷ ማወቅ ፈልገው ነገር ስልኳ ላይ ለማጣራት ነው ስጠኝ። ስለሷ ማወቅ ለምን ፈልክ? አንተ ልጅ ልታስቀይመኝ አሰብከኝ? ሳሚ በቃ እንዴ! ሁሌ አንተ ብቻ ነህ እንዴ የምትሰማው? እኔን መስማት አለብህ። ስጠኝ እሺ፣ ስጠኝ። አንቺ ልጅ ምን አርግ ነው የምትይ? አትሰሚም እንዴ? እኔ ራሴ ነው ወጥ ጀምራለሁ እኮ ካሁን በኋላ ስልክ ላይ እንዳልደውል እንዴ? ነው ረብስ ባለጊ ስድ ፈልክ ላንድ ተራውንድ ብለሽ ነው ነገባ? ወጣልኝ አሁን። መከዳት ያማል፣ ግን በመከዳት ውስጥ መቆም ትቻለሽ። አንቺ ተፈጠርሽው አንድ ጥሎሽ ለሄደ ወንድ ምክንያት ሳይሆን በእግዚአብሔር በማይመረመር ምክንያት ነው። በማያገባ ነገር ገብታ ትፈትፍትብኝ። ስለማያገባኝ ነገር ነው ይፈትፍቱ ገሉት። ታውቀኛለህ፣ አንቺን ከምትፈውሳኔሽ ለመከላከል ሁለታችን የምታወቅ ይጠበቅብን። በቃ ወጣልኝ፣ እኔ ማንንም ሰው አልፈልግም። ጤነኛ ብትሆኚ እንዳልሽ ወጣልሽ ነበር። አንድ ጤናው ልክ ያልሆነ ሰው በራሱ ላይ መወሰን መብት እንደሌለው ማወቅ አለብሽ። ቆይ ምንድን ነው ችግር ከኔ? እግዚአብሔር ይመስገን የገንዘብ ችግር ብቻ ነው ያለብኝ። እሱንም ከደጋግ ኢትዮጵያውያን ኪስ እየገባው ለመፍታት እየሞከርኩ ነው። ሌባ ነህ አይደለ? ለምንድን የመጣበትን ሰርቀ ማትወጣልኝ? ነገርኩሽ እኮ አንቺ ከራስሽ ጋር አይደለሽ። ለዛ ነው ጥይሽ ሚል ያልቻልኩት። አልጋም ያክል ቴሌቪዥን ላይ ያለ አሁን ይህ ብቻውን የቦቹ ትምህርት ቤት አይከፍልም። ገንዘብ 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 ያለ ያጣ እስራኤል ሰላም
ግርማ ሞገስ እኮ ነበር ብሩ የለም እንጂ ቼክ መከተናት ቼክ ከተናት ቼ አመትባና ሌሎ ሳሚሻ ሌሎ ሳሚሻ ስኪችስ ስካንደለ አሁን ይሄን ጨክኝ እየሸጣለሁ ቼናሽ ከዚህኛው ጋር ሄደና አይደል ነገር የቱ ከቱ ጋር እንደሚሆን እንኳን አላውቅም። በቃ እንደዚህ ሄደች። አሁን ይሄን ይሸጣል። 10 ሺህ ያወጣል። ሽሽት 20 ሺህ ታሽጥ። አንተ ክሊፕ ሽን 20 ሺህ ውስጥ ፍሪጅ አለ። እዛ አልጋው 20 ሺህ ማሽጥ ጠቅላላ ሶፋው ምጫና 100 ሺህ ወይ ገንዘብ ያለው ያውጣ የስራ ያልሰራበት ናት ሙጥኖሹ ድኩ ድኩ ተለለለለሽ ቻው ቻው እነዲ ቻው ቻው ችጋሬ እንዲ እንደንገት ቀዱታልን ይናት ይኒ ጠበለ ይኒ ፍቅር ውይ ለተውለስልናል አይጁጁ ደነተ ተራገፈል በማታቀው ነገር ሶፎራስ ሞገስ ተህ አፌት ግርማ ሞገስ ድሮም ካፍት ነው ያምሩ ሀብታውስ ነው አንተ ታባይ ነህ ገገማ የሆነ ልጅ አረ ባክን አውጣ ሽኔት ህይወት ለማናችንም ቀላል አይደለችም ሆናም አጣቀም ደሞ አንቺ ብቻ ቆርልሽም ቦርደር ይተከልሽ ቆይ ግን አንተ ስማርት ወንድ ነኝ ብለህ ለምታስበው በጭራሽ እኔ ሌባ እንደሆንኩ ብቻ ነው ማቀው እንግዲያውስ ስማኝ አንዴ ልባ የተሰበረ ሴት ምንም አይነት ቃላት ያጽናናትም አርፋርፍን ዝጋልኝ እንዴ አንቺ ልብ ብቻ ቆርልም ይተሰበረው ባንድ ወቅት ልባችን የተሰበረው ሴቶች አሁን ላይ ቀና ብለው እየተራመዱ ነው አንቺም ጥርትሽን ነክሰሽ ይሄን ቀን ላፊ እንጂ ምን ነገላንቺ ቆንጆ ጻይ ተውጣለች በቃ እኔ መሞት ነው የምፈልገው አይገባም እንዴ እሱ ባፈልግም አይቀርልሽ ግን መሞት ምጪው የፈጠረሽ ፈጣሪ ሲጠራሽ ብቻ ነው እሱ ደግሞ አሁን ለሞትሽ ነው የፈልገው እኮ እና እንደሞት ካልፈለገ ለምን ነው በማፈክረው ሰው የሚፈትነኝ ማን ያልተፈተናል ሁላችንም ቦዳችን ይዘነው ነው እንጂ ብዙ ፈተናል ደሞ እንኳን ላንቺ ሁሉ ነገር ለተሟላለት ይቅርና ለእንደኛ አይነቱ መናጢ ዳህም ህይወት ታጓጓን ይል በቃ ካሁን በኋላ ዳህቶንም በቃ እኔ ያለኝ ንብረት በሙሉ ወስታችሁ ሀብታም መሆን ትችላላችሁ አንቺስ ምን ልትሆኚ እኔማ ልሞት እኮ ነው እሱን ማንም አይፈቅድልሽም ቆይ አንተ ማነኝ ብለህ ለምታስበው ማንን ልሁን ማን ለውጥ የለውም ቆይ እናት አባት ቤተሰብ የለሽም ሁሉም ከሀገር ውጭ ናቸው አንቺ እኮ ብዙ የምትኖሪላቸው ሰዎች አሉሽ እኔና ወንድሜ አንድ ዘመድ እንኳን የለንም ግን እኔ እሱ ስላለኝ በጣም ደስተኛ ነኝ እሱም ደግሞ እኔ ስላለው ደስተኛ ነው
በነገራችን ላይ ሲጮብኝ የነበረው ስለማይወደኝ አይደለም። እኔ ችግር ውስጥ ከገባሁ ህይወት ስለምጨልምበት ነው። አንተ እድለኛ ነህ። አዎ በጣም እድለኛ ነኝ። አንቺ መኖርሽ የሚያኖራቸው እናትና አባት ቤተሰብ ስላለሽ በጣም እድለኛ ነሽ። የምወደው በጣም የማፈቅረው ወንድ ኩሎ ጥሎኝ ሄደው። ታዲያ እድለኝነት ምኑ ላይ ነው? ችጋራም ብዩ ይቅርታ፣ ብዙ ጊዜ አፉሉን ተጠቀኛል። ግን ደግሞ አንቺ እንዲሰደብሽ ባፈልጊም የእሱን ችጋራምነት አይቀይረውም። ጥሩ ሰው ቢሆን ኖሮ እንዳንቺ አይነት ሴት ጥሎ አይድን ነበር። አመለጥሽ። አረባክ ባክ አረባክ ቹቹን አንጨፍር አረባክ ዛትር መጥመጥ አረባክ ቢያንስ ጭፈረው ና ጊዜ መስለቁ ላይ እንደሆነ የለህበት ወይ ተብላው ብሬ ተብላው ብሬ ወይ ብሬ ነው ቻማኔ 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 ወይ ቻው ቻው ይፍቅ ቻው ቻው ደህነቢ ማይ ጋድ ያሰውልሽ ማን ነው ቦይፍሬንድሽ? ፈጣሪ አጥፊሽ ስለሆነ ነው ከህይወትሽ ያስወጣልሽ። ፈጣሪ ደግሞ እንድትጠፊ ስላልፈለገ ነው ከሱ የጠበቀሽ። በእርግጠኝነት ደግሞ ምነግርሽ አንቺ ከዚህ ስሜት ውጪ እንጂ ፈጣሪ የምትኖርለት ምክንያት ይሰጥሻል። ድሩዬ ነሽ እንዴ? ሳቅሽ
ተመልከቺ ባንቺ ፈገግታ ክፍሉ እንዴት እንደሞላ። አሁን ታዲልተኛ አሩታ አንቺ መጥኛት ቻለሽ እኔ ግን እዚሁ እየጠብቅሻለሁ። ግድ የለም የመሞት ሐሳቤን እኮ ቀይሬያለሁ። አረ እኔም አንቺ መጠበቅ አይደክመኝ። ምን ሞተር የለብንም እና ወለት ቀለኛ ካምሪ ነው ሳሚ ለይቷ በፍቅረኛዋ ከደስ የተክዷሽ ሴት ነች እንዴ እናንተ ማን አባይ ምሉ የተሰበረ ልብ ጠጋይ ነው ባክ ባለፈው ግፍን ያልኩኝ ነበር እኛ ደሞ ማንንም አላ አናስለቅስም ብለህኝ ነበር እናኛ ነን እንዴ ያስለቀስናት ቦይፍሬንድ ወንጂ ችግሩ ስጦና ማገስ ሲኖርብን ችግሩ አንዳጋጣሚ እንደመጠቀም አውሮነት ይለም እኔ ከዚህ ቤት አንድም ቃል እንዲወጣ አልፈልግም ያው ለልኮ ነገሩንም ይሆን እኔን ከገደልከኝ በኋላ ነሽ ተቀልዳለህ እንዴ ቋ ተሰዝነን ለምንድን ነው ስለማላቀስ የተማዘ ነው ለኔን የሚያሰዘነ ያንተና የኔ ወደፊት ተፈንታ ነው እሺ እሷ ፍቅረኛዋ ጥላት ቤት የምትጽናናበት ሌላው እንዳታጣ እኔ እናንተ ግን ማንንም የለንም እሺ ማንንም ወንድሜ እሷ ምንደኛው ናት ማንንም የላትም አይገርምህም አልሰማህም ቆይ ከኔ ጋር መጣላት ትፈልጋለህ አንተ ከኔ ጋር መጣላት ትፈልጋለህ እንዴ በጭራሽ አስብ ይወላቀ እና እኔ ለምጠይቅ ዛሬ ለመጨረሻ ጊዜ የምጠይቅን ጥያቄ እሺ ካላልከኝ መጣላታችን አይቀርም ብዬ ነው እኮ ለዚህ ልጅ ብለህ ነው እኔንም ትጣለኝ ገና ካወቃት አንድ ሰዓት ላልሞላት ሴት እኔን ሽንትን እንኳን ሳልጠይቅ እንዳባት ያሳደኩን ታላቅ ወንድሜን እኔን ለሴት ብለህ ትጣለኝ በዚህ ምድር ላይ ካንተ ውጪ ማንንም የለኝም ማንንም አልፈልግም በህይወቴ አንድ ነገር ብቻ ነው ጠየቅኩ ለኔ ብለህ እንደምትሞትልኝ አውቃለሁ ታዲያ ለወንድም ብለህ ይሄንን እንኳን ማረጋግጣን ይሄን ነክተሻል እንዴ? ቀሰቀሳችሁ? በቤትሽ መተሰላረበሽ በጣም ይቅርታ። ቆይ ግን ምን ሆነ ባንዴ እንደዚህ ተቀያየርኩ? አረ ምን ማለትኩ? ሰምቻቸዋለሁ እኮ። እኔ እኮ ይሄን ንብረት ምንም ነገር አልፈልገውም። ምናልባት እንኳን ባልሞት እዚህ ሀገር የመኖር አቅም ስለማይኖረኝ የምትፈልጉት ንብረት በሙሉ መርጣችሁ መውሰድ ትችላላችሁ። አንተ እኮ በጣም ጥሩ ልጅ ነህ። ግድ የለህም። የምትፈልጉት ንቃ በሙሉ መርጣችሁ ሰዱ። በጭራሽ አይሆን። በማንም ላይ በችግሩ ላይ መቀለድ አልፈልግም። እዚህ መኖር ባፈልግ እንኳን ለቃሽ ምሽጡ ብዙ ገንዘብ ያወጣልሻል። ለምን? በቃ ካንቺ መዝረፍ አልፈልኩ። እኔ እኮ ዝርፌ አይደለም። እኔ ራሴ ነኝ እኮ በፍቃድ እንድትወስዱ የፈለኩት። አዎ። ይሄን ማድረግ አልችልም። አይገርም? በጣም ጥሩ ልብ ነው ያላት። ታድለ የኔ አባት ሁሌም እኮ አንተን ሳይደስ ይለኛል። ወንድሜ የኔ መከታ እስቲ አንዳንዴ እንኳን እኔን ጭቅላትን ተጠቀምበት። እዘኪ ይቅርታ ከዛ በፊት ግን እኔ ካንተ ጋር ለብቻ ሆኜ ማውራት እንፈልገው ነገር አለ። ምን ነው? አንድ ወንድም ብትረህ እኔ ነኝ አይደለ? እሱ ብቻ በቁል ልክ ነሽ እኔ አስተዋይ ቤቱን በእኔ ስም አዞርልኝና ከዛም በኋላ በጣም በትንሽዬ ወለድ ገንዘብ ላይ አበድሩን የሚችሉ ሰዎች እኔ አውቃለሁ።
ቤቱን ትቼ እንደወጣ ተከራይቼ እንደወጣ ነገረች። በይ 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 በቃ እንኳን አይኔ ሳይ እያየኋቸው አድርገውታል። አላመንሹም እንዲህ መሆኔ። አይኔ አይም እኮ መምጣትሽንም አላወቅኩ። አንተ አይነ ከጠፋ በኋላ ሁሉም ነገር አስጠልቶኝ። ባለቤትሽ ዮሴፍ በደረሰበት የጭንቅላት ግጭት ምክንያት ሁለቱን የአይን ብርሃኖቹን ሊያጣ ችሏል። እንዴት ባሌ እንዲህ ሲሆን አላውቅም። ማሰብ ያለብሽ ደግሞ ከዚህ በኋላ የአይኑ ጉዳይ አብቅቷል። ተስፋ የለው። ቆይ አንተ ግን ትዕግስት ያለ መጠን ይበዛል መሰለህ። ብቻ እኔ ዘና እያልኩባቸው ነው። ለማንኛውም የምስራች አለኝ። በአስተማማኝ እጅ ላይ ነው ድርጅቱ ያለው። ከውጭ ትልቅ ዶክተር ወደ ኢትዮጵያ ይገባል። ቆይ አንቺ ምንድን ነው የምትፈልግ? አለኝ የሚለውን ነገር ሁሉ ከእርሱ መውሰድ። በጣም ስለተናደደ አሁን ካልሄድኩኝ መጠጣቱን ይቀጥላል። ሲጠጣ ደግሞ ያሟል እና መሄድ አለብኝ። እሺ በቃ ሂድ። ግን ቃል ግቢልኝ እራስሽ ላይ ምንም ነገር እንደማታደርጊ። የእውነት ቃል ገባላለሁ፣ ምንም ነገር አላደርግም። በቃ እንዳትቀልጅ። እና ደግሞ ያለ ዝም ብላ ትሳቅ ሳኖሻ ስስረት አሉ። እናንተ ምን እየሰራችሁ ነው? በሉ በቃ እናንተ ፍቅራችሁን ተጠጋገቡ፣ እኔ ልሂድ። በጣም አምሮብሃል። ሚስቴ ልብስ ምርጫ ትችልበታለች። እንዴ እሷ ነች እንዴ መረጠችልን? እሷ ነች እንጂ ገዝታ የሰጠች። በቃ ልሂድ፣ ሚቲንጉ ከትልቅ ሰዎች ጋር ነው፣ ማርፈድ የለብኝ። ደህና ዋሉ።